ጤናና ሰላማችሁን ፈጣሪ አብዝቶ ሊሰጣችሁ ሁሌም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለ ግብርና የሚያወራ ባግራችን ብቻኛው የግብርና ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለሆነም አወል ስሪንቃ ዩቲዩብ ቻናልን ስለ ግብርና መስማቱን ትፈልጉ እናንተ ብቻ ሰብስክራይብ አድርጉ። ምክንያቱም ሚወራው ሚነገረው ስለ ግብርና ብቻ ስለሆነ ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንቃ ዩቲዩብ ቻናል። ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። በዚህ ቻናል አንዳንድ አካባቢዎች በተለይ በግብርናው ዘርፍ ያላቸውን አቅም የሚገልጹ መረጃዎችን ካገኘው በዚህ መልክ ዲስፕሌይ አደርጋለሁ በራሴ ዩቲዩብ ቻናል። ስለሆነም ዛሬ ስለ ሰሜን ሸዋ ከምትገኘው ስለ ማጀቴ ያገኘሁት መረጃ ነው ይዤ መጣሁት። ማጀቴ የጀግኖች አምባ፣ ማጀቴ ገመና ደባቄ ትንሽዋ ዱባይ። በሰሜን ሸዋ ዞን የምትገኘው ማጀቴ ጓዳዬ እንቁዬ። ስለ ማጀቴ ታላቁ ደራሲ ኃይለ መለኮት መዋል ጉንጉን በሚለው መጽሐፉ እንደጻፈው። ስለሆነም ዛሬ ስለ ማጀቴ ያገኘሁት መረጃ ላካፍላችሁ ነው። በማጀቴ ዙሪያ የሚገኙ ህዝቦች ልባቸው በፍጥነት የሚንደቀደቀውና አይናቸው ቦግ ብሎ ፊታቸው የሚያውለበልበው በደራው የገበያ ቀን ቅዳሜ ነው። የቀናው ተንቀባሮ የከሰረ አንጀቱ አሮ የሚለያዩት ያን ዕለት ነው። ማጀቴ በየሳምንቱ ቅዳሜ እንደ እሳት ሞቃና እንደ ብርሃን ደምቃ በልዩ ልዩ ሲሳይ ትንበሸበሻለች። እህል በየአይነቱ ጌሾና በርበሬ፣ ማርና ቂቤ፣ ሙክትና ወጠጤ፣ የጋማና ዳልጋ ከብት፣ ሙዝና ትርንጎ፣ ልዩ ልዩ ሸቀጣ ሸቀጥ፣ ቅመማ ቅመምና ቡና እየተጫነና እየተነዳ ከየአቅጣጫው ወደ ማጀቴ ይጎርፋል። ከደጋ እነ እዝብጤና ጎንጤ፣ ከቆላ እነ እርገጤና ዳምጤ፣ እነ ዘቢደርና ባዩሽ፣ እነ ሲራጅና የሱፍ፣ እነ ዘይነባና ጦይባ የሚገናኙት ማጀቴ ገበያ ነው። ቅዳሜ ቅዳሜ ገበያዋ የአነር ቆዳ ትመስላለች። ከየአቅጣጫው በሚመጣው የገበያተኛ የልብስ አይነት የጠላ የብርዝ የጠጅና የቢራ መገበያው ሽር ብሎ የመታያው ቀን በተለይ ማጀቴና ቅዳሜ ናቸው። ሁለቱ ነፍስና ስጋ ናቸው። ማጀቴ የተባለችበት ምክንያት አገሪቷ ግራና ቀኝ በውሃ የተከበበችና የተለያዩ ፍራፍሬዎችና አትክልቶች እንዲሁም አዝርቶችን የምታበቅል ጥሩ አገር ነች። ማጀቴ ማጀቴ ጓዳዬ ማለት ነው። ከአንኮበር፣ ከደብረ ብርሃን፣ ከወረኢሉና ከሸኖ በፊት ማጀቴ ከአስመራ መጥተው የነፍጠኛ መንገድ የአጣሪ መንገድ እየተባለ ማረፊያ ነች። ማጀቴ ከዚህ ሁሉ የሚመጡ መንገደኞች መደብር ናት ይባላል። ከጅማ ቆዳ፣ በርበሬ፣ ቡና ሲነግዱ በቅሎና አህያ ጭነው ሲመጡ ማረፊያቸው ስለሆነች ማጀቴ ጓዳዬ ተባለች። ከተማዋ መንዝ ሲቀና አብራ ያለች ነች። ከተማዋ መንዝ ሲቀና አብራ ያለች ነች። በጣም ጥንታዊ ቦታም ነች ይላል መረጃው። ዛሬ እንግዲህ ስለ ማጀቴ ለየት ባለመልኩ ነው የመጣሁት። እንግዲህ
እንደነዚህ አይነት አካባቢዎች በብዛት ከግብርናው ጋር ተያይዞ ስለሚተሳሰሩ እና እንደዚሁም ደግሞ ፖቴንሻላቸውንም ከማስተዋወቅ አኳያ ነው በዚህ መልክ የተመጣው። እንግዲህ ዛሬ ተራዊ ማጀቴ ሆኖ ነው እንጂ ሌሎችንም አካባቢዎች እንደዚህ አልፎ አልፎ ማገኘው መረጃ ዲስፕሌይ አድርጋለሁ። እንግዲህ እንደተጠቀሰው ነው ማጀቴ የ ወንዙሃ ያለባት እና የውሃ ችግር የሌለባት በርካታ የተለያዩ ሰብሎች የሚለሙባት እና እንደዚህ እንደሚታየው የቀይ ሽንኩርት ከፍተኛ የሆነ መልማት የሚችል እና ሌሎችም ሰብሎች ዙሪያውን ማልማት የምትችል አካባቢ እንደሆነች ነው መረጃው የሚገልጸው። ስለሆነም ዛሬ እንግዲህ ስለማጀቴ ያገኘሁትን ትንሽ ልበላችሁ ብዬ ነው። በዛው ደግሞ ስለማጀቴ ትንሽ ነገር ይተዋወቅም ከሚል ነው። ያው ማጀቴና ቀደም ዳልኳችሁ ነው ዞሮ ዞሮ አካባቢን እንትን ከማድረግ አኳያ ግብርናው ጋር ያላቸውን ትስስር ከመግለጽም አኳያ ከማሳየትም አኳያ ነው። እና እንደነዚህ አይነት ነገሮች ሲኖሩ ወይም ሲጠናከሩ ኢንቨስትመንትን በተለይ ደግሞ የግብርናን ኢንቨስትመንት ተደራሽ ከማድረግ አኳያ ወይም ደግሞ ኢንቨስት ለማድረግ ቢታሰብ የአካባቢ ምን አለው የሚለውንም እንደው የሚጠቁም ነው እንደዚህ አይነት አቀራረብ ማለት ነው። እና አወል ስሪንቃ ዩቲዩብ ቻናል እንግዲህ የሀገራችንን ግብርና ዘርፈ ብዙ የሆነ ወይም ደግሞ ለብዙ አካባቢ ተደራሽ ከመሆኑ አኳያ ወይም ምርትና ምርታማነቱ እንዲያድግ እንደ ሀገር ብቻ በግብርናው ላይ ያለንን እንቅስቃሴ የተሻለ ለማድረግ ዘመናዊ ለማድረግ ሁሌም የሚጥር ነው መረጃ በመስጠት ማለት ነው። እና አወል ስሪንቃ ዩቲዩብ ቻናል ዛሬ በማጀት የተጀመረው ሌሎች አካባቢዎችንም እንደዚህ በማገኘው መረጃ እንደዚህ በዩቲዩብ ላይ ዲስፕሌይ በማድረግ የማስተዋወቁ ስራ ይቀጥላል ማለት ነው። እና መረጃውን ያገኘሁት ኖርዝ ሸዋ ወይም ደግሞ ሰሜን ሸዋ የፌስቡክ ፔጅ ላይ ነው ያገኘሁት። እንደዚህ በቂ መረጃ የሚገልጽ ገላጭ የሆነ ነገር ካገኘው በዚህ መልክ ዩቲዩብ ላይ ዲስፕሌይ ያደርጋለሁ። ስለሆነም አወል ስሪንቃ ዩቱብ ቻናልን በድጋሚ ሰብስክራይብ አድርጉ ይላል። እንደተነባለው ነው ስለ ግብርና ያወራል። ግብርና የት ቦታ ምን ቢሆን የሚለውንም መረጃ ይሰጣል። እንደዚሁም ደግሞ አወል ስሪንቃ በቀጣይ የታሰቡ ነገሮች አሉ። የተለያዩ የግብርና ኢንቨስትመንቶችንም የማማከር ስራ እንደዚሁ ለመስራት ዝግጅት እየተደረገ ነው። ብቻ ሰብስክራይብ አድርጉ፣ ሼር ላይክ አድርጉ። ያው አወል ስሪንቃ ዩቱብ ቻናል የሚገልጸው የሚናገረው መሬት ላይ ያለውን ነገር ከመሆኑ አኳያ ሁልጊዜ አዲስ ነው። ዛሬ የሚነገረው መረጃ ሁልጊዜ የግብርና መረጃዎች አዲስ ናቸው፣ አያረጁም። እና ሰብስክራይብ ላይክ በማድረግ አጋር ይሁኑ ወይም ይህን ቻናል ያግዙ ይላል። ስለሆነም አወል ስሪንቃ ዩቲዩብ ቻናል እንደተለመደው አገራችን ከዳር እስከ ዳር ሰላሟ ብዝት ይበል፣ ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን። አሜን። ቻው።